እንደምናችሁ ውድ የዚህ ቻናል ተከታታዮች ባላችሁበት ሰላምና ጤና እየተመኘሁኝ የእናንተ ወሮዲ ነኝ ከኢትዮሶፍት። ዛሬ እንዴት ፎቶአችን ላይ በሚያምር መልኩ የብጅታ ውጤት በቀላሉ እናስተካክላለን የሚለውን የምናይ ይሆናል። አብራችሁን ቆዩ። እሺ መጀመሪያ ፎቶሾፕ ከፍተን ዶክመንቱን ኢኔ በ1920 ውርድና 1080 ከፍታ ላይ አድርጌ ከፍቷለሁ ማለት ነው። እናንተ በሚመቻችሁ ላይ ማስቀመጥ ትችላላችሁ። ከጨረስን ኦኬ። እዚ ጋ መተን ይሄንን ቁልፍ አንዴ ነካስና ደርግ ትነሳለች። ሲቀጥል በቀኝ ጠቅታ convert to smart object ታች ተመልሰን እዚ ጋ ሁለት በተከታታይ ደብል ጠቅታን መተዋለን። ሲንመታ ሁለት ዶክመንት ከፍትልናል። የመጀመሪያውና የሁለተኛውን የሁለተኛው ጋ ፎቶውን እናስገባለን። ፎቶውን ለማስገባት ፋይል ታች ወርደን place embedded የፈለግነውን ፎቶ መርጠን place ሳይዙን በዶክመንቱ ኢኩል እንድትሆን እናስተካክላለን። ከጨረስን ፋይል ታች ወርደን ሴቭ ሴቭ ስናደርግ ፎቶው ወዲያውኑ ወደ መጀመሪያው ዶክመንት ውስጥ ትመጣለች። እዚ ተመልሰን በቀኝ ጠቅታ ፎቶው ሁለት እንድትሆን ዱፕሊኬት ሌየር ኦኬ። እዚ ጋ ላይ መተን ፊልተር ታች ወርደን ብላር ገሽም ብላር የፈለግነው ቢጂታ ላይ እናስቀምጣለን። ከጨረስን ኦኬ። ሲቀጥል እዚ ጋ መተን የሁለተኛውን ቱል መርጠን የተመቸነው ቦታ እናሳምራለን። ከዛ ቱሉ በሁለቱ ፎቶ መሃል እንዲሆን አንዴ ያዝ አድርገን መሃል እናመጣለን። ከዛ የሁለተኛ ጋር አድርገን በቀኝ ጠቅታ ክሬት ክሊፒንግ ማስክ የቱሉ ቢጂታ እዚ ጋር እንደምትመለከቱት ነው። ከዛ ቱሉ ጋር ተመልሰን በቀኝ ጠቅታ ብሌንዲንግ ኦፕሽንስ ከዛ ኢነር ግሎ እንፈልጋለን። እዚ ጋ ካልታያችሁ እዚ ጋ ታች መጣችሁ ታገኙታላችሁ። እሺ ኢነር ግሎ ጋ አድርገን እዚ ጋ ሴቲንጉን እኔ እንዳስቀመጥኩ የእናንተንም ሴቲንግ ታስተካክላላችሁ ማለት ነው። ለምሳሌ ከለሩ፣ ሳይዙ ሁሉንም እንደ የኔ ታሞላላችሁ። ከዛ ስትሮክ ይሄንንም ሴቲንግ እንደዛው ታሞላላችሁ። ሲቀጥል color overlay ይሄንንም እንደዛው። የመጨረሻ drop shadow ይሄን ይመስላል። ከጨረስን ኦኬ። ሲንጨርስ የቱሉ ቢጂታ ስታይሉ ይሄን ይመስላል። ከዛ መጨረሻ ላይ የመረጥነውን ርዕስና ጽሑፍ ኢላዩ ላይ እናስገባለን። ሌላ ፎቶ መቀየር ከፈለግን የሁለተኛው ዶክመንት ላይ መተን ልክ እንደ ቀድሞ ፋይል ታች ወርደን ፕሌስ ኤምበደድ ፎቶውን መርጠን ፕሌስ ሳይዙን አስተካክለን ፋይል ታች ወርደን ሴቭ ስናደርግ ፎቶው ወዳውኑ በመጀመሪያ ዶክመንት ውስጥ ይቀየራለች ማለት ነው። ልክ እንደዚህ። በነገራችን ላይ አንድ ያልነገርኩት ነገር ሌላ ጊዜ እንዳይጠፋብን ፕሮጀክቱን ሴቭ ማድረግ እንዳትረሱት። ፋይሉ ጋር መጣችሁ save as psd type psd type መርጣችሁ የፈለጋችሁ ቦታ ሴቭ ታደርጉታላችሁ። በዚህ መልኩ የቢጂታ ውጤት በቀላሉ እናስተካክላለን። የፈለጋችሁትን ስታይል በፎቶሾፕ ማበጀት ከፈለጋችሁ በኮመንት ጻፉልኝ፣ ሰርቼ ለማሳየት ፍቃደኛ ነኝ። በተረፈ ለቻናሌ አዲስ የሆናችሁት ሰብስክራይብ እና የደውል ምልክት በመጫን እንድትተባበሩልኝ ጠይቃለሁ። በሌላ ክፍለ ጊዜ እስከምንገናኝ ቻው።